አቶ ገብረ ማርያም አሰፋ ይባላሉ። በሽረ ከተማ በጻህየ ትምርት ቤት ውስጥ ተጠልለው ይገኛሉ። እኛ አባት ከመዕራብ ትግራይ ጸገዴ ወረዳ የራሳቸው ጉልትና ርስት በሆነው ቦታ መደብኛ ህይወታቸውን ይመሩ ነበር። ሰርተው ጥረው ገረው ባፈሩት ሀብትም ከራሳቸው ቤተሰብ ተርፈው ሌሎችን ያስተዳድሩ ነበር። ሽሙይ ገብረ ማርያም አሰፋ ይባላል። ገብረ ማርያም አሰፋ ይባላለሁ። አሁን ያለሁት በሽረ እንዳስላሴ ጻህየ ትምርት ቤት መጠለያ ጣቢያ ውስጥ ነው። ድሮ ሰላማዊ ህይወቴን በመምራት እኖርበት የነበረው ቦታ በመዕራብ ትግራይ ጸገዴ ወረዳ መንደር አውሮራ ነበር። ያን ጊዜ የነበረውን ህይወት ጥሩ ነበር። ከራሳችን ተርፎ ለሌሎች በአቅም ደከም ያሉ ወገኖች የምንደግፍ ነበርን። በቤተሰብ ደረጃም በጣም በጥሩ ሁኔታ የማስተዳድራቸው ቤተሰቦች ነበሩኝ። በትግራይ በተከፈተው ጆኖሳይዳዊ ጦርነት ምክንያት ከሞቀ ቤት ንብረታቸው ተፈናቅለው በሽረ ከተማ በአንድ ትምህርት ቤት ውስጥ ተጠልለው አስከፊ ጊዜያትን እየገፉ ሲሆን እስካሁን በህይወት ያለነው በሽረ ከተማ ህዝብ ድጋፍ ነው የሚሉት እኚህ አባት አሁን ላይ እየገፋሁት ያለው ህይወት በጣም ከባድና በብዙ ችግር የተወሳሰበ ነው ይላሉ። ተፈናቅልና ክንመጽእ ከለና አብሽረ እንዳስላሴ ናአቲና ተፈናቅለን ሽረ እንዳስላሴ ስንገባ በሽረ ህዝብ ያላሰለሰ ጥረት ለዚህ ቀን ደርሰናል። ላደረገልን ድጋፍም በዚሁ አጋጣሚ ማመስገን እፈልጋለሁ። ምክንያቱም ሰብአዊነት በማስቀደም ነው ድጋፉ በማድረግ አለንላችሁ ያለን። አሁን ላይ ያለንበት ሁኔታ በፊት ከነበረው ህይወት ጋር ለማነጻጸር በፍጹም አይቻልም። በጣም ከባድ ህይወት እየገፋን ነው። ተደራራቢ ችግሮች አሉብን። በምግብ እጦት፣ በልብስ እጦት፣ በመጠለያ ምቹ አለመሆን፣ በህክምና ለመኖር ህይወታችን ተወሳስበዋል። አሁን የህክምናውን ብንመለከት በክትባት እና ቀላል ምርመራዎች የተወሰነ ለውጥ ቢኖርም የቆየ በሽታ ያለብን ሰዎች ግን ተቸግረናል። የመድኃኒት ነገር ስናይም ገዝተህ መጠቀም የምትችልበት ሁኔታ አለ፣ ግን አቅም ከየት እናገኝ? አጠቃላይ ግን እንደ ሰው ልጅ ፍጡር ስታስብ እንደ ሰው አይደለም እየኖር ነው ያለ ነው። በፍጹም ሰው መሆናችን የተዘነጋበት ሁኔታ ነው ያለው። የዓለም ህዝብ አካል እንዳልሆነን እየተሰማን ነው ያለ ነው። ተጠልለንበት ያለነው ቦታም የሰው ልጆች የሚኖሩበት ቦታ አይደለም። ዝናብና ፀሐይ እየተፈራረቀብን ከባድና አስጨናቂ ጊዜ እየገፋን ነው ያለ ነው። የሰላም ስምምነቱ ብዙ ችግሮቻችን ይፈታል የሚል ተስፋ የነበራቸው እና አቶ ገብረ ማርያምና ሌሎች ተፈናቃይ ወገኖቹ አሁን ላይ ግን የነበራቸው ተስፋ ተሟጣል። ስምምነቱ ከተኩስ ድምጽ መቆም ውጪ ከተደራራቢ ችግሮቻቸው ሊታደጋቸው እንዳልቻለም ይናገራሉ። ፕሪቶሪያ ህግምግም ከለኹ የፕሪቶሪያው ስምምነት እንደ አንድ ዜጋ ስገመግመው የተወሰነ ለውጥ ፈጥሯል እላለሁ። ይህ ማለት ከፕሪቶሪያው ስምምነት በፊት ረሃብና ጦርነት የፈጠረው እልቂት ነበረ። አሁን ከስምምነት በኋላ በተወሰነ መልኩ ሰላም አለ፣ ግን ረሃብ የፈጠረው እልቂት አለ፣ ትንሽ የሰላም ሁኔታ አለ። በምዕራብ ትግራይ፣ በደቡብ ትግራይና በሌሎች የትግራይ አካባቢዎች ግን አሁንም የዘር ማጥፋት ወንጀሉ እንደቀጠለ ነው። መግደል፣ ጾታዊ ጥቃት መፈጸም፣ ማፈናቀል አሁንም የሰው ልጅ ከመሞት አልዳነም። ዘላቂ መፍትሄ ሊሆን የሚችለው የምዕራብ ትግራይ ህዝብ የራሱ ወደ ሆነው ርስትና ጉልቱ ተመልሶ የነበረውን ሀብት ንብረቱ ማስተዳደር እንዲችል ማድረግ ነው ሲሉ ስምምነቱ ካለበት የስቃይና መከራ ህይወት እንዲታደጋቸውም ይማጸናሉ። እኔ ስተፈላለየ ልመና ለሚኔ ካልፈልለ ያምን እኔ ተጧሪ ሁኜ ወይም የእርዳታ እህል በመጠበቅ ዘላቂ መፍትሄ እንደማላገኝ አውቃለሁ። እኔ ካለሁበት ችግር መላቀቅ የምችለው ወደ ቦታ የተመልሼ እዛ መኖር ስችል ነው። ችግሬ የተፈታ የምለው ምንም ባልሰራም የራሴ በሆነው ርስቴና ጉልቴ ሙቼ መቀበር ነው ለእኔ ክብር፣ ምክንያቱም የራሴ ቦታ ስለሆነ። ስለዚህ በውሉ አተግባብር ላይ የሚታዩ ክፍተቶች ተፈተው ወደ ተግባራ ተገብቶ ወደ ቀዬ እንድመለስ እፈልጋለሁ።